ሰላም የዋልታ ቤተሰቦች፣ አዳዲስ ጉዳዮች የሚቀርቡበት የዋልታ ምጥን መረጃዎች ወደ እናንተ ይደርሳሉ። በቆይታችን የገና በዓል በታሪካዊው ላሊበላ ለማክበር መንግስት ዝግጅት ስለማድረጉ፣ ኢትዮጵያ ሀገሪናትና ከጀግናው የመከላከያ ሰራዊት ጎን ነኝ ስላለው ሶሪያዊ ያሸባሪው ህወሓት ተጠቂዎች የ3 ዓመት ልጇ ላይ መሳሪያ በመደገን ስለደፈሯት እናት፣ ኢትዮጵያውያን የተቃውሞ ሰልፍ ላይ በአካል ባለመገኘቴ ተቆጭቻለሁ ስላለው ኬንያዊው ፖለቲከኛ፣ አሸባሪው ሸኔ በአንፊሎ የ900 ሚሊዮን ብር ቁሳዊ ውድመት ማድረሱን እንዲሁም አባላቱ ስለመማረካቸውና ሌሎች መረጃዎችን እናደርሳችኋለን። በቅድሚያም የኢየሱስ ክርስቶስ ልደት ገናን በታሪካዊ ላሊበላ ለማክበር እንዲቻል መንግስት አስፈላጊውን ዝግጅት እንደሚያደርግ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገለጹ። ምክትል ጠቅላይ ሚኒስትሩ ትናንት በላሊበላ ከተማ በመገኘት ታሪካዊውን የላሊበላ አብያተ ቤተክርስቲያናትን ጎብኝተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ በአብያተ ክርስቲያናት ላይ የደረሰ ጉዳት እንዳለ ጠይቀው በተሰጣቸው ምላሽ ለጊዜው የሚታይ ጉዳት ባይደርስም ጥናት እንደሚያስፈልገው ተናግሯቸዋል። የአሸባሪው ህወሓት ታጣቂዎች የ3 ዓመት ልጅ ላይ መሳሪያ አቀባብለው በመደገን አስገድደው ደፍረውኛል ስትል የወልዲያ ከተማ ነዋሪዋ የግል ተበዳይ ገለጸች። የወልዲያ ከተማ ከአሸባሪ ህወሓት ቡድን ነጻ መውጣቷን ተከትሎ ወራሪው ቡድን በከተማዋ በቆየባቸው ጊዜያት ውስጥ የፈጸማቸው ለመስማት የሚከብዱ ዘግናኝ የሰብአዊ መብት ጥሰቶችና የንብረት ውድመቶች ገሃድ እየወጡ ነው። አሸባሪውና ወራሪው ቡድን በወልዲያ ከተማ በቆየባቸው ጊዜያት ንጹሃንን በአደባባይ ረሽኗል፣ የመንግስት ተቋማትንና የግለሰብ ሀብት ዘርፏል፣ እንዲሁም ሴቶችን አስገድዶ ደፍሯል። የሽብር ቡድኑ ሰይጣናዊ ተግባር የከተማዋ ነዋሪ ወጣት ሰለባ መሆኗን ተናግራለች። ወጣቷ ለኢዜአ እንደተናገረችው ነሐሴ 7 2014 ዓ.ም ምሽት ላይ ዝናብ እየዘነበ ነበር። በቁጥር በርከት ብለው ወደ ቤት መጡ። ዝናቡን ለማሳለፍ እንደሆነ ነገሩኝ። ከደቂቃዎች በኋላ ቤት መግባት እንደፈለጉ ሲነግሩኝ አልከፍትም አልኳቸው። ቆይተው የተደበቀ ወታደር ካለ ልናይ ነው ክፈች እያሉ በሩን በኃይል መደብደብ ጀመሩ። ባለቤቷን ከአንድ ዓመት በፊት በሞት እንዳጣችና ከ3 ዓመት ልጇ ጋር እንደምትኖር ብትነግራቸውም መስማት አልፈለጉም። በሩን ሰብረው በመግባት ያለውን ነገር ከፈተሹ በኋላ ሰው ሲያጡ የ3 ዓመት ህፃን ልጄ ጭንቅላት ላይ መሳሪያ አቀባብለው አስገድደው ደፈሩኝ ብላለች። በወቅቱ ከኔ ጋር ለማደር የመጣች የ14 ዓመት ልጅ ከተዘጋ የጎረቤት ቤት በመውሰድ ለአራት ደፍረዋታል ብላለች። ህፃኑ ልጅ በወቅቱ የነበረው ሰቆቃ አልረሳ ብሎት ለሊት ይቃዣል። መሳሪያ የያዘ ሰው ሲያይ በድንጋጤ ያለቀሰ የስነ ልቦና ጫና ተፈጥሮበታል ነው ያለችው። ሶሪያ ማንነቴና ትውልዴ ብትሆንም ኢትዮጵያ ሀገሬናትና ከጀግናው የመከላከያ ሰራዊት ጎን ነኝ ሲል የሶሪያ ሬስቶራንት ስራ አስኪያጅ ረቢያ አላዲን ተናገረ። የሶሪያ ሬስቶራንት በመከላከያ ዋና ኮሌጅ ለሚገኙ ሻርማ የተባለውን የሶሪያን ተወዳጅ ባህላዊ ምግብ በማዘጋጀት የምሳ ግብዣ አድርጓል። ለኢትዮጵያ ያለው ፍቅር ከፍተኛ መሆኑን የተናገረው ሶሪያዊው ረቢያ ይህንን ጀግና ሰራዊት ለማበረታታት በመቻሌ እድለኛ ነኝ ብሏል። ለስራ ጉዳይ ኢትዮጵያ መላለስ ነበር በማለትም እዚህ ስመጣ ሀገሩንም ህዝቡንም ወድጄው ኢትዮጵያዊት አግብቼ ኢትዮጵያዊ ሆኛለሁ፣ በዚህም ኩራት ይሰማኛል ብሏል። የሬስቶራንቱ ባለቤት ማህሌት አሰፋ ሶሪያዊው ባለቤቷና ሌሎቹም ሰራተኞች ህይወቱን ሳይሳሳ ሀገራችንን እያስቀጠለ ለሚገኘው ለሀገር መከላከያ ሰራዊት የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ አረጋግጠዋል። ኬንያዊው ፖለቲከኛ በኮቪድ-19 ተይዤ ከኢትዮጵያ ጎን የምቆምበት የበቃ ንቅናቄ ላይ በአካል እንዳልገኝ በመሆኔ ቆጭቶኛል ሲሉ ገለጹ። ኬንያ ብሔራዊ ጉባኤ የቀድሞ ምክትል አፈ ጉባኤና የፓርላማ አባል ፋራህ ማሊም ሙሐመድ ባደረጉት ምርመራ የኮሮና ቫይረስ እንደተገኘባቸው ማወቃቸውን በትዊተር ገጻቸው ጽፈዋል። በአንድ ዓመት ውስጥ በቫይረሱ ሲያዝ ሁለተኛዬ ነው ያሉት ፖለቲከኛው ትልቁ ቁጭቴ በኬንያ የኢትዮጵያ ኤምባሲ ቅጥር ግቢ ውስጥ በተካሄደው የበቃ ሃሽታግ ኖሞር ንቅናቄ ላይ መገኘት አለመቻሌ ነው ብለዋል። በኬንያ የኢትዮጵያ ኮሚኒቲ፣ የኢትዮ ኬንያ የወዳጅነት ማህበርና በኬንያ የኤርትራ ኮሚኒቲ አማካኝነት በኬንያ የኢትዮጵያ ኤምባሲ ቅጥር ግቢ ውስጥ የሃሽታግ ኖሞር ህዝባዊ መድረክ ተካሂዷል። ፖለቲከኛው አፍሪካ ራሷን ነጻ ማውጣት አለባት በማለትም ጸልዩልኝ ሲሉ መልእክታቸውን አስተላልፈዋል። አሸባሪው ሸኔ በቄለም ወለጋ ዞን አንፊሎ ወረዳ ብቻ ግምታዊ ዋጋው
900 ሚሊዮን ብር የሆነ ቁሳዊ ውድመት ማድረሱ ተገለጸ። የሽብር ቡድኑ የመንግስት ደጋፊዎች ናቸው ሲል ንጹሃንን በግፍ ገድሏል ሲሉ የወረዳው አስተዳዳሪ ጌታቸው ገመቹ ለዋልታ ገልጸዋል። የአምሳያው የህወሓት ተላላኪ የሆነው አሸባሩ ሸኔ በዞኑ ሸበል ተብሎ በሚጠራው አካባቢ የሚገኘውን ለጊዜው ባለቤትነቱ ባልታወቀ የብዙሃን መገናኛ የስርጭት ማቀባበያ ሰርቨርና የቴሌኮም ማማላይ ጥቃት መፈጸሙ ታውቋል። የቡድኑ የጥፋት እጆች በጤና ጣቢያ፣ ትምህርት ቤት፣ ፖሊስ ጣቢያ፣ የመዘጋጃና የአስተዳደር ተቋማት ላይ መጠነ ሰፊ ጥቃት በመሰንዘር ከመዝረፍና አቃጥሎ መሄድን አልተቆጠቡም። ሸኔ ይህንን መሰሉን ጥቃት በህዝብ መገልገያ ተቋማት ላይ በመፈጸም እታገልለታለሁ በሚለው ህዝብ ላይ የጭካኔና አርሜኒያዊ ድርጊት አደርሷል። የወረዳው አስተዳዳሪ የሽብር ቡድኑ ሸኔ ኦሮሞን እየዘረፈና እየገደለ መልሶ የኦሮሞ ጠበቃ ነኝ ማለቱ በህዝቡ ስም እየነገደ እንደሆነ ግልጽ ማሳያ ነው ብለዋል። በሌላ ዜና በኦሮሚያ ክልል ቄለም ወለጋ ዞን አንፍሎና ጋውቄቤ ወረዳዎች ያሸባሩ ሸኔ አባላት ከዘረፉት ሀብትና ከተለያዩ የጦር መሳሪያዎች ጋር በቁጥጥር ስር ዋሉ። የሽብር ቡድኑ አባላት ዘርፈውት የነበረውን 56 ኩንታል ቡናና 16 የተለያዩ ጠመንጃዎች ጋር በቁጥጥር ስር መዋላቸው ተገልጿል። በቁጥጥር ስር የዋሉት የሸኔ አባላት ቡድኑ ህብረተሰቡን በመዝረፍና በማሰቃየት ላይ እንደተሰማራ ገልጸው በጫካ የቀሩት የቡድኑ አባላት እጅ እንዲሰጡ ጠይቀዋል። በቱርክ የአፍሪካ ጉባኤ የኢትዮጵያ ልዑክ ከፍተኛ የዲፕሎማሲ ስራ መስራቱን መንግስት አስታወቀ። በሶስተኛው ጉባኤ ቱርክም በአፍሪካ ያላትን ወዳጅነት የበለጠ አጠናክራለች ሲል የመንግስት ኮሚኒኬሽን አገልግሎት ገልጿል። እንደ ሚኒስትር ዴሳዋ ሰላማዊት ካሳ መግለጫ አፍሪካውያን በራሳቸው መቆም እንዲችሉና አፍሪካ በዓለም አቀፍ መድረኮች ላይ ውክልና እንዲኖራት በማድረግ ረገድ ለተነሱ የሀሳብ ልውውጦችና መግባባቶች የጉባኤው ሚና ከፍተኛ ነበር። በተያያዘ በሀገር ደረጃ በመስኖ ስራ 311,000 ሄክታር መሬት በዘር መሸፈኑን ተናግረዋል። የሽብር ቡድኑ ነጻ በወጡ አካባቢዎች በግብርናው ዘርፍ የመኸር ምርትን በአግባቡ ለመሰብሰብና የመስኖ ልማት ላይ እየተሰራ ነው ብለዋል። በ2014 በጀት ዓመት 17 የመስኖ ልማት ፕሮጀክቶችን ለመገንባት 9.8 ቢሊዮን ብር በጀት ተይዞላቸው አሁን ላይ 12 ፕሮጀክቶች ወደ ተግባር መግባታቸውንም አስታውቀዋል።